ኤሽዌ እንዴት ናችሁ? ናችሁ አዶሜዬ ነኝ። ዛሬ ከኔ ጋር ነው የምትውሉት። ስራ ከሆናችሁም እንግዲህ ይሄን ቪዲዮ ያያያችሁ ተደበሩ፣ ምክንያቱም ስራ እንደሆነ እናንተ ታውቃላችሁ። ጨጓራ መላጥና አመታችንን ቡን እንደሚያደርገው እኔ ለጥልኝ ወደ ስራ እየሄድኩኝ ነው። ስራ ምናምን እንሰራው ፕሮቶኮል የማጠበቅ የለብኝም እዚህ ስራ ላይ፣ ስለዚህ በጣም ደስ ይለኛል። ይሄን ስራ ስጨርስ ደግሞ እንግዲህ አንዳንድ ቱታ ምናምን ነገር ያስፈልገኛል። እንደዚህ ቲሸርት ለቀቀሉ ቲሸርቶች ትንሽ አለቁብኝ። ደጅ ወጥቼ ስለምጫወት እኔ ከነ መስኪ ጋር ዶሮዋ ጓደኛዬ ሳትሆን ከዶሮዎቹ ጋር እንደዛ ስለማር ከዶሮዎቹ ጋር የወጥቼ ከውሾቹ ጋር የምንጨባረር ልብሶቼ ብዙ ጊዜ ቆሻሻ ነገር አመድ አፈር ምናምን አፈራም ነው የሚሆነው ልብሴ እና ሄጄ አንዳንድ ልብሶች አፕ አደርጋለሁኝ ባገኝ ደስ ይለኛል። ልብስ አሁን እኔ ራስ ደስ የሚለኝ ምንድነው ተመሳሳይ ማግኘት ይችላልው ይቱታ አለ አይደል? ቲሸርቶቹም ራሱ ምናምን ሳቬጅ ምናምን የሚሉ እዛ ይገኛል። ሳቬጅ ማረግ ፈልጋለሁ። አንድ ከዛ ሳቬጅ ኩዊን የሚል ገዝቼ ነበር ድሮ። አሁንም ደግሞ ሳቬጅ ኦፊሻል የሚል ደግሞ ቲሸርት ባገኝ ደስ ይለኛል። ኦፊሻሊ ሳቬጅ። ኤኒዌይስ እስራኤል እየመጣቻለሁኝ። ይሄን ከጨረስኩኝ በኋላ ደግሞ ብሬክ በመወስድበት ሰዓትና ሮስ ሄድ እኔ ፕሮሚስ አንዴ ስለገባላችሁ እኔ ደግሞ ፕሮሚሴን ከማከብር አንዷ በአለም ላይ እኔ ነኝ። በሉ እንግዲህ ሊድና ለስራ ዩቲዩብ ከፍላታ ብላችሁ አስባችሁ ቆለ ተሳስታችኋል። ፊለርስ ሌተር ያው እንዳልኳችሁ ዘጄ ሻፕ ሳረግ እንግዲህ ተከታተሉኝ። ሌላ ምን ትሰራላችሁ? ምሰሩት ነገር እኮ የለም። ስራው ስለጠፋ ነው አንድ ሰዓት ስቴጅ እዛ ሻፕ ላርግ ያልኩት እንጂ ሌላ ነገር እንዲያውም ቪዲዮ ብቀርጽ አሪፍ ነበረ። ግን ቪዲዮ እኔ አንዳንዴ ደስ ሲለኝ ነው የምቀርጸው፣ ምክንያቱም ዌል ጊዜ ሲኖረኝ። ግን ዘ ሴም ታይም ደግሞ እኔ ደስ ማለት አለበት። እኔ ደስ ካላለኝ እናንተንም ደስ ሊላችሁ አይችልም፣ ምክንያቱም በቃ ይሆናል አይደለ? እንደ ስራ እንዲሆንብኝ አልፈልግም። እንጆይ ማድረግ አለብኝ፣ ምክንያቱም ስራውን ብዬ ቪዲዮን ብዬ አልችልም። በሉ እንግዲህ እየደረስኩ ነው፣ ተከታተሉ። እንዳልኳቸው እንግዲህ ፓርክ ማድረግ ተባበር። ቱታ ነገር እንደዚህ ለቤት የሚሆን ነገር እዚህ ነው ብቻ የመጣው። እነሱ ለመናገር Okay. Now we have jobs.
And I'm a supply man too. Really? Yeah, so I hand out the supplies. Mm-hmm. Supply manager. Okay, the supplier manager. Okay. በሰላም መተናገድ ነስተ ለተኛ ካረምላ እንዳይበላ በራሱ አውቋል ሃይ ዶግስ ሃይ ቺክንስ እንዴት ናችሁ ሁሉም ነገር ሰላም ነው እነሱ ሁሉ ምግብ ነው የሚፈልጉት የዶሮ እንኳን አይደለም የራሳቸው እነዚህ ገብጋቦች ዶሮዎች የውሾቹን ምግብ ይበላሉ እነሱ ናቸው እንደሚጨርሱት ታዩ እንዴት ናችሁ ትንሽ ደሞ እዚህ ጋር መጣና ከነሱ ጋር ትንሽ ጫወታለሁ ዳይ ነገር ማሳ ዲፒስክ ሳላረክ ሲኛል ሄይ ጂሚ ብርጭቋቸው ሊያደርጉና ስትሮ መላ መላ በይኝ እስቲ መላ ስለዚህ ልጆቼ መላ አላቸው ለማለት ፈልጌ ነው በሉ እንግዲህ አሁን አትረሱ ሰብስክራይብ ኮሜንት ላይክ ማድረጋችሁን እናንተ የምታደርጉትን ነገር አካፍሉኝ እዚህም ላይ ካልሆነ ደግሞ ዲኤም ማድረግ ትችላላችሁ ኢንስታግራም ላይ እኔ ሁሉም ሶሻል ሚዲያ ላይ ብትሄዱ እኔ ማነኝ አዶሜዬ ስለዚህ እዛ ሄዳችሁ ወይም ደግሞ ኮሜንት ላይ ኢሜል እናደርጋለሁኝ እኔ የተከረከሙ ቪዲዮዎች ሴትዮ ላይ የመጣሁኝ እሷ ትወጣለች በጣም እኮ የሚገርም ነው ያያችሁ መሄድ አለባችሁ ስልካችሁንም ስትሄዱ አንዳንዶቹ መኪና ጋር የሚላጠፉት እንዲህ ሰልፊ ይነሳሉ እያሉ በሉ እንግዲህ እኔ ግን ሴል ላይ አግኝቼ እቃዎች መግዛት ወዳለሁኝ ምንም ችግር የለውም መንገብገብና መቆጠብ አንዳንድ ነገሮች አሉ ግዴታ የግዴታ ብዙ ገንዘብ የሚወጣበት ነገሮች አሉ አይደል እኔ በቃ ሶፋ ወይም አልጋ ወይም ምናምን ስትገዙ ነው ግን እኔ የፎጣ ለመግዛት የእጅ ፎጣ ለመግዛት እንደውም ብዙ ጊዜ ከዳለር ስቶር ነው የምገዛው አንዳንዴ ነው እንጂ እንደው እንግዳ ከመጣ ወፈር ይበልና አጃቸው ሊያድርቀው ብዬ ካሰብኩኝ ሌላ ገዛለሁኝ እንጂ በቃ ያው አንድ ቦታ 20 ደቂቃ አንድ ቦታ 20 ደቂቃ 40 ደቂቃ ከዛ ልጆቹን ለማሳት እጅ ደግሞ አንድ 10 ደቂቃ እዛ ሰፈሰፋለሁ 15 ደቂቃ ተሰብስፈ ይጠብቃቸዋለሁ ተመልሼ ቤት መሄድ አይመስለኝም ሜቢ ላይክ እንዲህ እቃው ምናምን ነገር ለመደባበቅ ካልሆነ ምክንያቱም ለኔ የሆነ ነገር ከገዛ ልጆቹ እንደዛ አይነት ነገር ሲያዩ ማማ ማም ሾፒንግ ሄድሽ እንዴ ምናምን ነገር አለ አይደል ማጣራት ይጀምራሉ እና ያው ታልኳችሁ ዘይጄ ሻፕ ሳረግ እንግዲህ ተከተሉኝ ግብዣሌ ፓርክ ማረግ እንግዲህ ተባበሩ ማነው መኪናውን ነጭ መኪናውን እዛ ጋ አቁሞ እንደዚህ መንገድ ሰውኑ ለይዘጋው እንዴ ነገርማ እኛ እናቅምን የተከበሩ ሰው አንነበሩ እንዴ አንነበርሽ እንዴ ሴትዮ ምን አብለው ቆሎም ያዋርዳችሁ